የትምርታችን ክፍል ያለው ሮሜ መጽሐፍ ምዕራፍ 8 ቁጥር 28 እስከ 39 ያለው ቦታ ላይ ነው። ይሄ አሁን የማነሳላችሁ የመጽሐፍ ቅዱስ ክፍል ወደሚቀጥለው የሮሜ መጽሐፍ መልእክት የሚያሸጋግር እንደ ድልድይ እንደ ብሪጅ የሆነ በጣም ሲሪየስ የሆነ ክፍል ነው። ምዕራፍ 9 ምዕራፍ 10 እና ምዕራፍ 11 እስራኤልና አህዛብን ነው የምናየው። በዚያ ላይ የሚመሰረቱ አስተምህሮች ወይም ዶክትሪኖች አሉ። እነዛ ዶክትሪኖች ሁሉ መነሻቸው ይሄ መጽሐፍ ቅዱስ ክፍል ነው። ስለዚህ ይሄን የመጽሐፍ ቅዱስ ክፍል በትክክል ከተረዳ ነው እነዚያ የመጽሐፍ ቅዱስ ክፍሎች ላይ የሚነሱ አስተምህሮችን በአግባቡ የመረዳት እድል ሰፊ ይሆናል ማለት ነው። እንግዲህ በክርስቶስ ኢየሱስ በማመን መዳን ማለት ምን ማለት ነው ያልን እንደሆነ ብዙ ጊዜ ሰዎች ስለ ድህነት ስናስብ በቃ የክርስትና ሃይማኖትን ተቀብለን በቤተ ክርስቲያን ውስጥ ገብተን ቁጭ ብለን እየዘመርን ምን አንዳንድ ነገር እያደረግን መቀመጥ እንደሆነ ብቻ ልናስብ እንችላለን። ብዙ ትክክል አይመስለኝም እሱ። መዳን የሚለው ነገር ምንድን ነው እሱ ከተባለ በማይሻረውና በማይለወጠው የእግዚአብሔር ዘላለማዊ እቅድ ውስጥ እዚያ ውስጥ በመግባት ከእግዚአብሔር ጋር ፍጹም በሆነ የፍቅር ትስስር ሕያው ግንኙነት መጀመር ማለት ነው። ደግሜ ነግራችኋለሁ፣ መዳን ምንድነው እሱ? መዳን የሚባለው ነገር ምንድነው ብለን ዲፋይን እናርገው ከተባለ መጽሐፍ ቅዱስ ከዘፍጥረት መጽሐፍ አንስቶ እስከ ራእይ መጽሐፍ የሚነግረንን በዚህ ቃል ጳውሎስ በዚህ መጽሐፍ ቅዱስ ክፍል ውስጥ ዲፋይን አርጎታል፣ አብራርቶታልና እንደዚህ ብሎ ማስቀመጥ ይቻላል። መዳን ማለት በእግዚአብሔር የዘላለማዊ እቅድ ውስጥ በመካፈል ከእግዚአብሔር ጋር በምንም መንገድ ሊቋረጥ በማይችል የፍቅር ትስስር ሕያው ግንኙነት ማድረግ፣ ይሄ ነው ደህንነት። በተለይ ደግሞ በዚህ ምድር ያለን መዳናችንንና አለመዳናችንን እርግጠኛ መሆን ምን ፈልግ ሰዎች ካለን ህይወታችንን በዚህ ዴፊኒሽን መሰረት ነው ማየት ያለብን። መጽሐፍ ቅዱስ እንደሚያስተምረን ከሆነ የዳን ነው በድንገት አይደለም። መጽሐፉ እንደሚነግረን እግዚአብሔር ያዳነን በእቅድ ነው ብሎ ይነግረናል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 እንደዚህ ብሎ ይናገራል፣ ያዳነንና ወደ ቅዱስ ህይወት የጠራን እኛ ስላደረግነው አንዳች ነገር ሳይሆን ከእቅዱና ከጸጋው የተነሳ ነው። የዳን ነው በእግዚአብሔር የደህንነት ፕሮግራም ውስጥ የገባ ነው። እግዚአብሔር የዘላለም ህይወት የሰጠን ጥሩ ሰዎች ስለሆንን ምናምን አይደለም። ጥሩ ሃይማኖት ስላለን አይደለም። ከሰዎች የተሻልን ሰዎች ስለሆንን አይደለም። ነገር ግን እግዚአብሔር ሰውን ስለማዳን የዘላለም እቅድ ነበረው። ብዙ ሰዎች እግዚአብሔር ሰውን ስለማዳን ማሰብ የጀመረው ሰው በወደቀ ጊዜ ይመስላቸዋል። አይደለም። እግዚአብሔር ስለ ሰው ማሰብ የጀመረው ከዘላለም ዘመን በፊት ነው። መጽሐፍ ቅዱስ የሚናገረው ይሄንን። ስለዚህ እግዚአብሔር ከቅዱ የተነሳ ነው ያዳነን። ይሄንን እውነት መረዳት፣ ይሄንን የእግዚአብሔርን እቅድ በቅጡ መረዳት ድህነት የሚባለውን ነገር በጥልቀት እንድናየው ያደርገናል። አሁን በጣም ብዙ ሰዎች እንትን ይላል እንደዚህ ብለው ሲናገሩ ያስገርመኛል። ማለት የአዲስ ሰው ትምህርት የደህንነት ትምህርት ይላሉ እና ለውሃ ጥምቀት የሚያዘጋጃቸውን ትምህርት ነው እንደሱ የሚሉት እና ከዛ በኋላ ዛሬ የደህንነት ትምህርት ተማር ይላሉ። ደህንነት መች ገባንና መች ደረስንበትና? መዳን ማለት ዘመዶቼ እኛ በአማርኛ የምናወራው ጉዳይ አይደል። አንዳንድ መጽሐፍን ያጠኑ ሰዎች ይሄንን እውነት ለማስረዳት እንደኔና እንደናንተ ደፋሮች አይደሉ። አንዳንድ ያለማወቅ ጥሩ ነው። እንደኔና እንደናንተ ደርበብ ብሎ መኖር በጣም ጥሩ ነው። እንደ ልባችን እንድንናገር ያደርጋል። በጣም ተጠግተው ያዩት ሰዎች፣ በጣም ቀርበው ያዩት ሰዎች ግን ኖ ኖ ኖ ኖ ኖ ይሄ ነገር ብለው ነው የሚሉት። በጣም ጥልቅ የሆነ ነገር ነው ይሄ ድህነት የሚባለው ነገር። ስለዚህ በዚህ ጥልቅ በሆነ በእግዚአብሔር እቅድ ውስጥ መካተትና ከእግዚአብሔር ጋር ያው የሆነ ግንኙነት አድርገው መኖር እንዲችሉ ጳውሎስ ያነሳቸውን ሶስት መሰረታዊ ነገሮች እዚህ ያነሳለሁኝ ነው። በእግዚአብሔር ቃል
ምን ምንድነው እሱ ያላችሁ እንደሆነ የመጀመሪያው የእግዚአብሔር እቅድ ነው። ምንድነው እሱ የእግዚአብሔር እቅድ የሚባለው ነገር ምንድነው እሱ? ይሄ የእግዚአብሔር እቅድ የሚባለው ነገር በኔ ህይወት ውስጥ በዚህ በእግዚአብሔር የዘላለም የማዳን እቅድ ውስጥ ስቀላቀል በህይወቴ ውስጥ ከዚህ እቅድ ውስጥ ከመቀላቀለ የተነሳ የሚመጡ የሚሰሩ ህጎች አሉ፣ ፕሪንሲፕልስ አሉ፣ መርሆች አሉ። ሮሜ ምዕራፍ 8 ቁጥር 28 እግዚአብሔርን ለሚወዱትና እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚደረግላቸው እናውቃለን ይላል። ይሄ የእግዚአብሔር ዘላለማዊ እቅድ እግዚአብሔርን ለሚወዱት፣ ልብ በሉ ቅድመ ሁኔታ አለው፣ እግዚአብሔርን ለሚወዱትና እንደ ሐሳቡ ለተጠሩት ሰዎች። በሌላ አነጋገር ምን ማለት ነው? እግዚአብሔር በክርስቶስ ኢየሱስ ያቀረበላቸውን ጥሪ የተቀበሉ ሰዎች ማለት ነው። ይሄንን ጥሪ መቀበላቸውን እርግጠኛ የሆኑ ሰዎች፣ የእግዚአብሔርን ፍቅር የተካፈሉ ሰዎች፣ በእግዚአብሔር ሐሳብ ውስጥ ያሉ ሰዎች በዚህ በእግዚአብሔር ዘላለማዊ እቅድ ውስጥ ስለሚኖሩ በሕይወታቸው የሚሆኑ ነገሮች ሁሉ ተያይዘው ለበጎ ይለወጣሉ። ለምን? ከእግዚአብሔር የዘላለም እቅድ የተነሳ ነገር ሁሉ ነው የሚለው መጽሐፍ ቅዱስ። ልብ ብላችሁ ስሙ። ነገር ሁሉ ማለት እኛ የምንፈልገው ሲገኝ ሲሳካ ሲሳካ ማለት አይደለም። ሉዝ የምናረገው ነገር ሲኖር፣ ለምሳሌ ስንታመም ለበጎ ነው፣ ጤነኛ ስንሆን ለበጎ ነው፣ ስናገኝ ለበጎ ነው፣ ስናጣ ለበጎ ነው። ገብቷችኋል? ነገር ሁሉ ተያይዞ ይሄ የሚሰራው በዚህ በእግዚአብሔር የዘላለም ማዳን እቅድ ውስጥ ላሉ ሰዎች ነው። በእነዚህ ሰዎች ህይወት ውስጥ የሚያልፉ ነገሮች እግረ መንገዳቸውን ስለቻሉ ዝም ብለው የሚያልፉ ነገሮች የሉ። በህይወታችን ውስጥ የሚያልፉ ነገሮች በሙሉ እኛ አልገቡንም፣ እኛ አናቃቸውም። ለእኛ ሲገለጡ ሰርፕራይዝ ያደርጉናል፣ ወይ ያስደስቱናል፣ ወይ ያስለቅሱናል። ከሁለት አንዱን ያደርጋሉ። ነገር ግን ዝም ብለው ስለቻሉ ስላጋጠማቸው አይደለም መጥተው የሚያልፉት። ብዙ ጊዜ ሰዎች በህይወታቸው ውስጥ ያልጠበቁት ነገር ሲከሰት ያን ጉዳይ እግዚአብሔር የሚያውቀው የእግዚአብሔር ፈቃድ የሆነ እግዚአብሔር የሚጠቀምበት አይመስላቸውም። በተለይ ክርስቲያን የሆኑ ሰዎች አንድ ጊዜ አንድ ነገር አይቻለሁኝ። አንድ ጽሑፍ ላይ አንድ ሰው ለማገልገል በሚሄድበት ቦታ በመንገድ አቋርጦ እየሄደ ያለ በድንገት መኪናው ወድቃ መኪናው ገደል ውስጥ ወድቃ ከጥቅም ውጪ ሆነች። መኪናው ከጥቅም ውጪ መሆኗ ብቻ ሳይሆን የሰውየው ጣት ደግሞ ተቆረጠ፣ እቺ ትንሿ ጣቱ። ከዚያ በኋላ ሰውየው ከመኪናው ስቆጣ በኋላ አዝኖ፣ በጣም አዝኖ መኪናውን እየተመለከተ ለምንድነው ይሄ ነገር የሆነብኝ? እምሄደው እግዚአብሔርን ላገለግል ነው። ምንም ኃጢአት አልሰራሁም፣ ጸልዬ ነው የወጣሁት። ለምንድነው ይሄ የሆነው ብሎ ሰውየው ሲያዝን አንድ የመንፈስ ድምጽ ወደሱ መጣ። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለምን ለበጎ ይደረጋል የሚል እና ሰውየው አልገባውም። ምን ማለት ነው? መኪናዬን አጥቼ ደግሞ አካሌ ጎድሎ ምኑ ነው እሱ ለበጎ? ምኑ ነው እሱ ለመልካም? ይሄ የብዙዎቻችን ጥያቄ ነው። ይሄ ብዙዎቻችንን ግራ የሚያጋባ የብዙዎቻችን የህይወት ስርዓት ነው። በዚህ በእግዚአብሔር የዘላለም እቅድ ውስጥ ስንሆን ጣት መቆረጥም ለበጎ ነው፣ የመኪና መገልበጥም ለበጎ ነው። እና ሰውየው ከዛ በኋላ በእግሩ ወደ አገልግሎቱ ቦታ ሲሄድ አቋርጦት በሚሄደው ጫካ ውስጥ ሰዎች መጥተው ያዙት። እነዛ እርሱን የያዙ ሰዎች ከነሱ ጎሳ ውጪ ያለ ሰው ሲያገኙ ወስደው ለአምላካቸው ይሰዋሉ። ለአምላካቸው ደግሞ ሲሰው ወስደው የሚሰውት ሰው ጠባሳና የአካል ጉድለት ያለበት ሰው መሆን የለበትም። ስለዚህ ይሄን ሰውዬ ለአምላካቸው ሊሰውት ልብሱን አወላልቀው ሲፈትሹ ምንም ጠባሳ የለበትም። ወደ አምላክ ለአምላካቸው ሊሰው እየነዱ ሲወስዱት ሲያዩ አንድ ነገር አገኙ። ትንሿ ጣቱ ምን ሆናለች? ተቆርጣለች። ይሄ አያስፈልግም ብለው ለቀቁት። ስለዚህ እግዚአብሔር ወዳየለት አገልግሎት፣ እግዚአብሔር ወዳየለት ስፍራ ሰውየው ደረሰ። ይሄ ለፍጥረታዊው ሰው አይገባውም። ይሄ እግዚአብሔር የዘላለም የማዳን እቅድ ውስጥ ያለ ሰው እያንዳንዷ የህይወት እንቅስቃሴን እግዚአብሔር ነው የሚመራት ብሎ ለሚያምን ሰው የሚሆን ነገር። በዚህ አስተሳሰብ ስንኖር ሰይጣን
እኔና እናንተን ማስለቀስ ያቆማል። ምክንያቱም ብናገኝም ብናጣም ምንም በእኛ ላይ የሚፈጠረው ለውጥ የለው። ለምን ከተባለ በእኛ ህይወት ውስጥ የሚመጡ ነገሮች በሙሉ ከእግዚአብሔር የዘላለም አጀንዳ አንጻር፣ ከእግዚአብሔር የዘላለም ፕሮግራም አንጻር መጥፎ ነገሮች ናቸው የምንላቸው፣ አደገኛ ነገሮች ናቸው የምንላቸው በህይወታችን ቢያልፉ at the end of the day ከእግዚአብሔር የዘላለም የማዳን እቅድ ተካፋዮች ስለሆንን የሚደመደሙት በመልካም ነው። አሜን። ክርስትና ይሄን አያችሁት? በዚህ መረዳት ውስጥ የገባ ሰው ወደ ህይወቱ የሚመጡ ተግዳሮቶች አስደነግጡትም። አስ ወይኔ ምን ልግባ የት ልሂድ አይበረግግም። ተረጋግቶ በዚህም ውስጥ እግዚአብሔር አለ ይላል። በዚህም ላይ እግዚአብሔር ጌታ ነው ይላል። በዚህም ላይ እግዚአብሔር በተረጋጋ ህይወት መሄድ ይቻላል። ስለዚህ ይሄ የእግዚአብሔር እቅድ የምንለው እግዚአብሔርን ለሚወዱትና እንደ ሐሳቡ ለተጠሩት ነገርን ሁሉ ለበጎ የሚለውጥ የእግዚአብሔር እቅድ ነው። ገብተንበታል በክርስቶስ እናምን እዚህ ውስጥ ነው ያለነው። ተረዳችሁኝ ዘመዶቼ? እዚህ እቅድ ውስጥ ነው ያለነው። አንድ ምሳሌ ልጠቀም። ለምሳሌ ይሄንን ሀገር የሚመሩ ሰዎች ወደ ስልጣን ሲመጡ ወይም በየአመቱ ስራ ሲጀምሩ እቅዳቸውን ያሳውቃሉ፣ በጀታቸውን ያጸድቃሉ። ለምን እንደው እሱ በህዝብ ሰብስበው ለህዝብ ሁሉ እቅዳቸውን የሚያሳውቁት በጀታቸውን የሚያጸድቁት? እያንዳንዱ በአሜሪካን ሀገር የሚኖር የአሜሪካ ዜጋ በሙሉ የዛ እቅድ ምንድነው? እሱ ተሳታፊ ነው። እዛ እቅድ ውስጥ ነው ያለው። በዚያ እቅድ ውስጥ ነው የሚኖረው። በዚያ እቅድ ውስጥ ነው ህልውናው፣ ኤቭሪ ነገሩ የሚወሰነው በዚያ እቅድ ውስጥ ነው። በእግዚአብሔር የዘላለም የማዳን እቅድ ውስጥ ገብተናል ማለት በፍጥረታዊ ማንነት ውስጥ የሚከናወኑ የህይወት ስርዓቶች የኛን ዴስቲኒ አይወስኑም ማለት ነው። እንዴት ለገባና አላቀም። ሁሉም ነገር ከዛ እቅድ አንጻር ይንቀሳቀሳል። ሁሉ ነገር በህይወታችን የሚንቀሳቀሰው ያንን እቅድ እውን ለማድረግ፣ ያንን እቅድ ለማስፈጸም፣ ያንን እቅድ እንድንደርስበት ለማድረግ ይሰራል። ለምን ይመስላችኋል በጣም ብዙ ቅዱሳን ይሄ ሆኖ ያ ሆኖ ብለው ያዝናሉ? የሚያዝኑት ሰይጣን ስለዋሻቸው። እንዴት አርጎ ይዋሻቸዋል? ይሄንን እውነት እንዳያገኙት አድርጎ። እንደ ማንኛውም ፍጥረታዊ ሰው ዝም ብሎ ምድር ላይ እንደሚኖር ሰው ራሳቸውን እንዲቆጥሩ ያደርጋቸዋል። እኛ ዝም ብለን ራሳችንን በምድር ላይ አግኝተን የምንኖር ሰዎች አይደለን። በክርስቶስ ኢየሱስ ዳግመኛ ስንፍ ያድናል ኢየሱስ በክርስቶስ ኢየሱስ ዳግመኛ ስንፈጠር ወደ እግዚአብሔር መንግስቱ ስንቀላቀል በእግዚአብሔር የማዳን አጀንዳ ውስጥ ስንገባ ከዚያ ነጥብ ጀምሮ እያንዳንዱ በህይወታችን የሚሆኑ ነገሮች ከዚህ ቅድ አንጻር ነው የሚንቀሳቀሱት። ለዚህ ነው ሞት ማስበረግገን። ሞት ምንድነው ካላችሁ የዚህ ቅድ ማስፈጸሚያ አንድ አካል ነው። ታስክ ለዚህ ነው ጳውሎስ ለኔ ሞት ጥቅም ነው። ማን ነው ዛሬ ይሄንን መናገር የሚችል? ይሄ ስለገባው እንደዚህ ብሎ ተናገረ። የምቆይ ከሆነ ለእናንተ ጥቅም ነው የምቆየው፣ ነገር ግን ለኔ መሞትም ጥቅም ነው። አያስፈራኝም፣ አልደነግጥም። በሞት እንኳን ፕሮፊታብል ነኝ። ለምን? በእግዚአብሔር የዘላለም እቅድ ውስጥ ስለምኖር ስሞት ይሄንን ዓለም ተላቅቄ ወደዚያ ስሙ ይባረክ። ስለዚህ ሞትም እንኳን ይጠቅመዋል። እግዚአብሔርን ለሚወዱት ጥሪውን ለተቀበሉ ሁሉ የሚሰራ ነው ማለት ይሄ ማለት ነው። ኦኬ ምንድነው እሱ? የእግዚአብሔር እቅድ በተጠሩት ላይ የእግዚአብሔር ይሄ ዘላለማዊ እቅድ፣ የዳንበት ዘላለማዊ እቅድ ፖ ምንድነው እሱ? ዘመዶቼ ክርስትናን በጣም አውርደን ከዚህ ምድር ቁሳቁስ ጋር ስናለካካው እንዴት እንደሚያሳፍር አትጠይቁኝ። እግዚአብሔር ምንድነው እሱ ፕላን ያደረገው? የእግዚአብሔር ዘላለማዊ እቅድ እኔን በሆነ ማቴሪያል የሆነ እንትን ማድረግ ነው? እሱ ትልቅ ጉዳይ ነው። ምንድነው እሱ እግዚአብሔር ስለኔ ያቀደው? ወ እግዚአብሔር አይናችንን ይክፈተው ዘመዶቼ።
የሚገርም ነገር እኮ ነው። እግዚአብሔር ከዘላለም ዘመን በፊት ያቀደው የዳንኩበት የእግዚአብሔር መለኮታዊ እቅድ በኔና በኢየሱስ ክርስቶስ መካከል ያለው ግንኙነት ያድናል ኢየሱስ። የሚገርም ነገር እኮ ነው መጽሐፍ ቅዱስ የሚናገረው እርሱ በብዙ ወንድሞች መካከል በኩር እንዲሆን ይላል። በኩር ማለት ቀዳሚ የመጀመሪያ ማለት ነው። ቀዳሚ የመጀመሪያ በማን መካከል? በእኛ መካከል። እሱ ቀዳሚ ምናችን ነው? ቀዳሚ ወንድማችን። ይሄ ለሃይማኖተኛ ሰዎች አይስማማም። ገብቷችኋል? ከጌታ ጋር ያለን ግንኙነት እንዴት ሲሪየስ እንደሆነ እዩት። ፍጡርና ፈጣሪ ከመሆን ወጥተን ወንድማማችን። ያድናል ኢየሱስ። ልጁ በብዙ ወንድሞች መካከል ዋናው በኩሩ ትልቁ የመጀመሪያው እንዲሆን፣ ሌሎቹ በሙሉ የሱ ወንድሞች እንዲሆኑ። ስለዚህ ከክርስቶስ ጋር ያለን ግንኙነት ምንድነው? እሱ የፈጣሪና የፍጡር ብቻ ነው። ተፈጥሬ ያለው አዎ፣ ፍጡር ነኝ አዎ። ነገር ግን አንድ ያለፈ ነገር አለ። ምን? በእግዚአብሔር የዘላለም የማዳን እቅድ ውስጥ ስለገባው አሁን ከጌታ ጋር ያለን ግንኙነት የወንድማማች ግንኙነት ነው። የሚገርም የፍቅር ግንኙነት። እግዚአብሔር ይገለጥልን። ለሱም ብሎ ማለፍ ነው የሚሻለው። የመጀመሪያው የእግዚአብሔር እቅድ ነው። በእግዚአብሔር እቅድ ውስጥ ምንድን ነው እሱ እግዚአብሔር ለእኔ ያቀደው? ከክርስቶስ ጋር ያለኝን ግንኙነት። ዋው ዋው! ይሄ የገባው ሰው ጳውሎስ እኛ ዘመዶቹ ነን አለ። አይገርማችሁም? የቸርች አባል ነን ምናምን፣ እኛ ዘመዶቹ ነን። ከሞን ከጌታ ጋር ያለኝ ትስስር ያለ ግንኙነት እግዚአብሔር ይሄንን ከዘላለም ማንም ሰው ይሄ ግንኙነት ሊኖረው አይችልም። በየትኛውም የሃይማኖት ስርዓት፣ በገንዘብ፣ በእውቀት፣ በዘር፣ በምናምን ይሄን ግንኙነት መፍጠር አይቻልም። ይሄ ግንኙነት የተፈጠረው በመስቀል ስራ ብቻ ነው። ከመስቀል ውጪ የለም። ከክርስቶስ መስቀል ውጪ የለም። ስለዚህ በክርስቶስ ኢየሱስ አምኜ ወደ ዘላለማዊ ድህነት ውስጥ ስገባ ኢየሱስ የኔ ወንድም። አስባችሁታል? እስቲ ታላቅ ወንድም ያላችሁ፣ አሜን። ታላቅ ወንድም ያላችሁ በስጋ ማለት ነው። ታላቅ ወንድም በስጋ ያላችሁ የሆነ ነገር ግራ ሲገባችሁ ቶሎ ስልክ ምታነሱት ማጋ ነው? እንደ ግንኙነታችሁ እንዴት አድርጌ ልንገራችሁ ይሄንን ነገር? ድሮ እኛን ሁላችንን ያሳደገው ወንድማችን አለ። አምስት ነን። ጉልበተኛ ነው፣ ረጅም ነው፣ ደግሞ ጉልበተኛ ነው። እና እሱ ቤት ያለቀን ቤት ነው ያለው እሱ። እኛ እደጅ የሚሰማንን ድፍረት አትጠይቁኝ። ምንም ያላረገንን ሁሉ ደጅ ቁጭ ብለን ነገር እንፈልገዋለን። ነገር ሲያልፍ ድንጋይ ወርውረን እንማታለን። ነገር እንፈልጋለን። ማንችለውን ትልቅ ሰው ሁሉ ነው እንደሱ የምናደርገው። ለምንድን ነው እንደዚህ የሚሆነው ያላችሁ እንደሆነ እቤት ማን አለ? እሱ ስራ ሲሄድ ይሄን አናረግም። እሱ ቤት ያለቀን እነ ምን አረገው? ማን ስላለ? ታላቅ ወንድም ስላለ። ለምንድን ነው እንደዚህ የምታረጉት ካላችሁ አንድ ነገር ያረጋል እሱ ሁልጊዜ። እኛ ጥፋተኞች ብንሆንም እንኳን እኛ ባስነሳነው ነገር፣ እኛ መመታት ባለብን ጉዳይ፣ እኛ ስንመታ ከወጣ መጀመሪያ የሚመታው መጀመሪያ የሚመታውን ያውቃል እሱ። ምንድነው እሱ ይሄ ነገር እንዲህ ያደረገው ያላችሁ እንደሆነ የወንድማማች ትስስር አለ፣ በደም የተደረገ ከአብ ልጅ ከኢየሱስ ጋር በዘላለም ድህነት። ያድናል ኢየሱስ። ያለ መተሳሰር ገብቷችኋል ዘመዶቼ? ያለ መተሳሰር ኢየሱስ እስካለ ማን ምን ሊያመጣ ይችላል? ንገረኝ፣ ማን ምን ሊያመጣ ይችላል? እኔ ልቤን ሞላ አድርጌ የምኖረው በዚህ ነው ብራዘር። ማንም ምንም ነገር ሊያመጣ ይችላል። ማንም ሰው በለው፣ መልአክ በለው፣ ሲስተም በለው፣ ባለስልጣን በለው፣ ኢየሱስ ካለ ምንም አያመጣም።
ለምን ካልክ ጌታ ሲነሳ የሚነሳው መጀመሪያ ለኔ ነው። This is a relationship. ሲነሳ ጌታ መጀመሪያ ለኔ ነው የሚነሳው። እስቲ ለኔ ነው የሚነሳ ባላንዴ። አሜን። እዚህስ የመዳን እቅድ Lord Jesus. እዚህስ ዙስት በቃ እሷል ማንንም አንፈራ የሆነ እሷል ለዘላለም ስሙ ይባረክ። እንዴት ሆኖ እንዳለ ታውቃላችሁ? የወንድማችሁን ስዕል ሳልላችሁ አንድ ጊዜ ራእይ መጽሐፍ ምዕራፍ 1 ይሄ ብር ይሰጣል ምናምን የሚባል ትንንሽ ኢየሱስ ሰብከው ነው ጣጣ ውስጥ የገባ ነው። መቼም ወንጌልን እግዚአብሔር ወደ ስፍራው ይመልሰው። አሜን። ለዚህ ነው ብዙ ገፈራ ውስጣችን ስላለ ጀኒውን ወንጌል ሲመጣ እንትን አያረገንም። ተመልከቱ እግዚአብሔር ቃል ምንድነው? ኦ ራእይ መጽሐፍ ምዕራፍ 1 ሰውየው በፍጥሞ ደሴት በእስር ቤት ነበረ። የነበረው በሮማ ኢምፓየር እስር ቤት ውስጥ ነው። የፍትህ ያለ ተብሎ በሚጠየቅበት ዘመን ማንንም ደርሶ ሊያድነው በማይችልበት ዘመን ማንንም ጠያቂ በሌለበት ዘመን እዛ እስር ቤት ውስጥ ታላቅ ወንድምየው መጣ። ጥበቃ ፈቃድ አልጠየቀ እስረኛም ይጠየቅበት ምናምን አልጠየቀ ቀጥ ብሎ መጣ። ሱካ ተመልከቱ ሲመጣ እንዴት እንደመጣ። እስቲ ጩና አሜን በሉ አንድ ጊዜ። የሮማን መንግስት ወንድሜን እንድጎበኘው ምናምን ኖ ዝም ብሎ መጣ። ተመልከቱ እግዚአብሔር ቃል እንደም እኔ ወንድማችሁ ዮሐንስ ከናንተ ጋር አብሬ በኢየሱስ መከራና መንግስቱን ትዕግስቱንም ተካፋይ የሆንሁ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በመትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። የመለከት ድምጽ የሚመስል ታላቅ ድምጽ ከበስተኋላ የሰማው። የምን ድምጽ ሰማው? ማን ሲመጣ? ታላቅ ወንድምየው ሲመጣ። ያድናል ኢየሱስ። ገብቷቸው ዝም ብሎ በለወሳ ሹልክ ብሎ በመስኮት ገብቶ አይዞ ዮሐንስ ምናም ብሎት አይደለም ሄዶ ዮሐንስ እየሰማ ነበር። ምን እንደሚሰማ ተመልከቱ እግዚአብሔር ቃል ምን እንደሚል። በጌታ ቀን በመንፈስ ነበርኩ። የመለከት ድምጽ የሚመስል ታላቅ ድምጽ ከበስተኋላ የሰማው። ድምጹም የምታዩን በጥቅልል መጽሐፍ ጻፍ ከዛ ለቤተክርስቲያናቱ ንገር አለኝ። ቁጥር 12 እኔም የሚናገረኝን ድምጽ ለማየት ዘወር አልኩ። እግዚአብሔር ዛሬ ዘወር ያርገ። አሜን። እግዚአብሔር ዘወር ያርገን። ኢየሱስን ወደ ማየት እግዚአብሔር ዘወር ያርገን። የሚናገረኝን ድምጽ ለማየት ዘወር አልኩ። ዘወር ስል በሰባቱ የወርቅ መቅረዞች መካከል ያየውን እንደዚህ ብሎ ይናገራል። ቁጥር 13 በመቅረዞቹ መካከል መቅረዝ እዚህ የመጽሐፍ ቅዱስ ክፍል ላይ ቤተ ክርስቲያን ናት። አሰ ቸርች ኢየሱስ አሁን በቤተ ክርስቲያን ይሄ ታላቅ ወንድማችን ኢየሱስ በዳኑት ሰዎች መካከል በስሜ ሁለት ወይም ሶስት ሲሰበሰቡ በዚያ መና አደርጋለሁ እገኛለሁ። በቸርች በቤተ ክርስቲያን በዚህ የደህንነት ቅዱስ በተካፈሉ ሰዎች መካከል ኢየሱስ ሲገኝ እንዴት እንደሚገኝ ተመልከቱ እግዚአብሔር ቃል ምን እንደሚል። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ ደረቱን በወርቅ መታጠቂያ የታጠቀ ነበር። ራሱና ጠጉሩም እንደ ነጭ በግ ጠጉር እንደ በረዶ ነጭ ነበሩ። አይኖቹ የእሳት ነበልባል ይመስሉ ነበር። እግሮቹ በእቶን እሳት የጋለ ናስ ይመስሉ ነበር። ድምፁ እንደ ብዙ ወራጅ ውሃ ድምፅ ነበር። በቀኝ እጁ ሰባት ከዋክብት ይዞ ነበር። ከአፉ በሁለት በኩል የተሳለ ስለታም ሰይፍ ይወጣ ነበር። ፊቱም በሙሉ ድምቀቱ እንደሚያበራ ፀሐይ ነበር። ባየሁት ጊዜ ምን ባልኩት ጊዜ ምን ባልኩት ጊዜ ምን ባልኩት ጊዜ የት ነው እሱ ኢየሱስን ያየው? ዮሐንስ ቸርች በሰባቱ መቅረዞች መካከል ቸርች እዚህ ቤት እዚህ ጉባኤ ይሄ እዚህ ጉባኤ የተመዘዘ ስለታም ሰይፍ ከአፉ የሚወጣ እግሮቹ የጋለ ናስ የሚመስል ደረቱን በወርቅ መታጠቂያ የታጠቀ ጠጉሩ እንደ በረዶ ነጭ የሆነ ፊቱ ከፀሐይ ይልቅ የሚያበራ ያድናል ኢየሱስ። አይኖቹ የእሳት ነበልባል የሆነ ጌታ የተቀመጣችሁበት ጉባኤ የሆነ ማህበር ሳይሆን ይሄ ጌታ ያለበት ነው።
It's a church. Ayyehut. Egziaber aynachinin yikfetaw. Ayyehut. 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 Siyayaw. Lik siyayaw. Hul nasana. Wadam liko gabba. Inde mwotasaw mafitu. Wadda. Kazajun chanabbi. የሚያይ ብቻ ነው እጅ የሚጫንበት ብራዝ ማየት የቻለ ከጌታ ጋር ይገናኛል ምን ይላል መጽሐፉ ከልጁ ጋራ ወይም ልጁ በብዙ ወንድሞች መካከል በኩል ይሆን ዘንድ ከዚህ ጌታ ጋራ ኮሙኒኬሽን ከዚህ ጌታ ጋራ መተሳሰር ይሄ የማን እቅድ ነው የእግዚአብሔር የዘላለማዊ እቅድ የዳንኩበት ዋነኛ ነገር ማን ሊያቋርጠው ይችላል ማንም ይሄ እግዚአብሔር እቅድ ነው ሁለተኛው ምንድነው እሱ እግዚአብሔር እቅድ ካላችሁ ከጌታ ጋር ኮሙኒኬት ማድረግ ብቻ አይደለም እሱን እንድንመስል ማንን እንድንመስል ክርስቶስን ሚገርም ነገር ነው እርሱን እንድንመስል ጌታ አንድ ውሳኔ ወስኗል ማንንም የማይሽረው የልጁን መልክ እንድንመስል እየሰማችሁኝ ነው የውበት መለኪያው ምንድነው እሱ ከተባለ ልጁ انت قطع على افنجا يتدفطط افنجا سلكك يا لمنم ده سو عالم برادر سو سو يسغا نو سو يجل نو وبات مندنو سو قالك يسوع سيقولنا امين بالباكل يلجول ملك اندمسل بو سلازي بهيوتي واست يميمطو نغروت كله بهيوتي واست يميالفو نغروت كله من يسرالو يعني الملك اندمسل اغزيابيرن لميودو اند حساغو لتترو نغر كله لبغو يدرال مندنو يا بغو نغر ملكام يهون مطفو ماطات يهون ماغيت متامم يهون تيننت مس ቱን አለ መሳካት እነዚህ ሁሉ ተደማምረው ወዴት ያመጡኛል ያንን መልክ አንድ ሰው አሜን ይበልሲ ያንን መልክ ወደ መምሰል ስለዚህ መከራዎቻችን ምን አላቸው ትርጉም አላቸው በህይወታችን የሚያልፉ ነገሮች ሁሉ ምን አላቸው ትርጉም አላቸው ዝም ብሎ እንደማንኛውም ሰው አይደለም በህይወታችን የሚያልፉ ዛሬ በትልቅ መከራ ውስጥ ይያለፋችሁ ተስፋ ለቆረጣችሁ ሰዎች ለእናንተ መልእክት አለኝ ስሙኝ ይሄ በህይወታችሁ ይያለፈ ያለ ነገር ሰይጣን ስለቻለ ያመጣው ሳይሆን እግዚአብሔር የልጁን መልክ እንድትመሲ እየሰራበት ያለ መንገድ ነው ወደ ልጁ መልክ ወደ ልጁ መልክ ወደ ልጁ ምን መልክ ክርስቶስን ወደ መምሰል ፖ ማንን ወደ መምሰል ክርስቶስን ወደ መምሰል ሰማችሁት ያልኩትን ማንን ወደ መምሰል ክርስቶስን ወደ መምሰል በለው እሱ ምን ይመስላል አሁን አወራሁት ምን እንደሚመስል ክርስቶስን ወደ መምሰል እርሱ ምን ይመስላል ይሄው ራእይ መጽሐፍ ነገረን ምን እንደሚመስል እርሱን ወደ መምሰል ወደዚያ የክብር ልክ አቤት አቤት አብ የአብ ስም ለዘላለም የተቀደሰ ይሁን ይሄ እግዚአብሔር ፕላን ያረገልን ይታያቸዋል የዳንበት እግዚአብሔር ከዘላለም ዘመን በፊት ያቀደው ለኔ በሲኦል ያሉ አጋንንቶች ሁሉ በነቂስ ቢወጡ ሊሽሩት የማይችሉት ያድናል ኢየሱስ እንኳን ስጋ የለበሰ ሰው በሲኦል ያሉ አጋንንቶች ንቅል ብለው ወጥተው ኖ ከዚህ ውስጥ መውጣት አለበት ቢሉ ሊሽሩት የማይችሉት ማንንም መምሰል ክርስቶስን መምሰል ተናገሩ ከኔ ጋር ጌታን መምሰል በሉ እግዚአብሔር በህይወቴ ያስቀመጠው የዘላለም እቅድ ነው ከዚህ ክብር አልወርድም በሉሲ ያመነ ሰው አሜን ይበልሲ ታስ ትልቅ ክብር ማንንም መምሰል ጌታን ዋው የእግዚአብሔር ፕሮግራም ለዚህ ነው እግዚአብሔር ይጥራል እዚህ ላይ እንድናተኩር ነው በዚህ በሮሜ መጽሐፍ ምዕራፍ 8 ላይ ባለፈው 15 ቀን በተናገርኩት ክፍል ጳውሎስ እንዲህ ብሎ ተናገረ ልጁን እንዲሁ የሰጠን አለ ሌላውን ነገር እንዴት ጨምሮ አይሰጠንም ይሄ እንት የቤት ኪራይ ልብስ ምናምን ይሰጠናል ለምን የተጠራንለት ጉዳይ እሱ አይደለም ያለፈ ነገር አለ ማንን መምሰል ክርስቶስን ጮና አመን በልባከን ዋው አጠገባችሁ ላለው ሰው ላለፈ ነገር ተጠርተ በሉት ትንሽ ነገር ላይ አትርካ በሉት ጌታ ባረከኝ መኪና ገዛልኝ ጌታ ባረከኝ ቤት ሰራልኝ ጌታ ባረከኝ እሺ እነዛ ሰዎች ምን ይበሉ መንትፈው አምታተው ምናምን ብለው ከኛ እኔና እናንተ ከነዳን የበለጠ የሚነዱ ሰዎች ምን ይበሉ እኔና እናንተ ማን ኖርበት ቤት ውስጥ የሚኖር ሰዎች ምን ይበሉ
ያንን ቤት መግዛት ይቻላል፣ ያንን መኪና መንዳት ይቻላል። ጌታን መምሰል ግን ማንን መምሰል? ክርስቶስን መምሰል ግን ለማንም ሰው አይቻልም። ለማ ተሰጥቷል? ለልጆች። ጮና አሜን በልሱ። እግዚአብሔር እቅድ ለዚህ ነው የዳነው። መለኪያችሁን አስተካክሉ። ሰይጣን የሚያሰቃያችሁ ሰዎች በዙሪያችሁ መንትፈው ልክ እንደ ዳዊት ይኸው ለመለሙ፣ በዙ፣ በረቱ ምናምን የምትሉ ሰዎች መለኪያው እሱ አይደለም። ምንም መለኪያው እሱ አይደለም። አንድ ነገር ነው መለኪያው። በእኔ ህይወት የተቀመጠ የህይወት ልክ አለ። ማን ነው እሱ? የአብ ልጅ ኢየሱስ። መደንገጥ ያለባችሁ በእሱ ነው። በእሱ የሚቀድማችሁ ሲፈጠር ኧረ ጌታ ሆይ ጸጋ አምጣ እንጂ ምናምን ማለት አለባችሁ። ጸጋ አምጣ እንጂ እኔም ልጠጋ እንጂ ምናምን ማለት አለባችሁ። ምክንያቱም እዚህ ጋር ያለ እግዚአብሔር ጸጋ ወይም ወደዚህ የዘላለም እቅድ ውስጥ ከመግባት ውጪ ወደዚህ መምጣት የሚችል ማንም ሰው እናንተ ሰዎች ምን አይነት ሰዎች እንደሆናችሁ አውቃችኋል። ሰይጣን አጭበርብሯችሁ በቃ እንትን አሳንሶችን አሳክሎ ያሳየ በእግዚአብሔር ዘላለማዊ እቅድ ልጁን እንድትመስል። ይሄ እኮ ለገብርኤል አልተሰጠው፣ አይገርምም? ይሄ ለሚካኤል አልተሰጠው፣ ይሄ ለነሱራፌል ምናምን አልተሰጠም። ታዲያ ለማን የተሰጠው? ለዚህ አንድ ትንሽ ሰውዬ። ያድናል ኢየሱስ። ለዚህ አንድ ትንሽ ሰውዬ መላእክቱ ለእናንተ የሚሆነውን ማዳን ለማየት ይጓጓሉ ይላል መጽሐፍ። ምንድን ነው የሚያጓጓቸው ነገር? አንተ ጌታን ስትቀበል ማየት ኖ። አንተ ወደ ክርስቶስ ስትመጣ እሱ ያላገኘው ያ እድል በአንተ ክርስቶስን ማየት። ጩና አሜን በል በእናትህ። በአንተ ማንም ማየት ክርስቶስን። እግዚአብሔር ይርዳን። ውይ ምን ልንገራችሁ? ይሄ ወንድሞች ናችሁ። ከዚህ የበለጠ ወንጌል ምንድን ነው? ወንጌል መልአክ በጉጉት ይጠብቃል። ዋው ይሄ እድል ለእኔ ለምን አይሆንም ይላል። አይሆንም። ለምን? ኢየሱስ ለገብርኤል አልሞተም። ታዲያ ለማን ነው የሞተው? ለታሪኩ። ጌታ የሞተለት ሰው አለ እዚህ ቤት ውስጥ? ጌታ የሞተለት ሰው አለ ወይ? ጌታን አክብሩ በልልታና በጭብጨባ። የአብ ስም ለዘላለም ይቀደስ። ማንም ሰው ሊደርስበት የማይችል ማንም ሊያገኘው የማይችል በሃይማኖቱ በገንዘቡ በምናምኑ ሊገባበት የማይችል እግዚአብሔር ግን ከዘላለም ዘመን በፊት ያቀደው በልጁ በክርስቶስ ኢየሱስ ለእኔ የከፈተው አዲስ ነገር ምንድን ነው? እሱ ኢየሱስን መምሰል። ይሄ እግዚአብሔር ዘላለማዊ እቅድ ነው። ኦኬ። የዚህ ዘላለማዊ እቅድ በዚህ ዘላለማዊ እቅድ ውስጥ የተካፈሉ ሰዎች ለዚህ እቅድ ተካፋይ ሊሆኑ እንዲችሉ መሰረቱ ምንድን ነው? እሱ የእግዚአብሔር እውቀት። መጽሐፉ እንዲህ ብሎ ይናገራል፣ እግዚአብሔር አስቀድሞ ያወቃቸው። እግዚአብሔር አስቀድሞ ያወቃቸው። እዚህ ላይ የሚነሳ ክርክር አለ። ሰዎች እንዲህ ብሎ ይላሉ፣ እግዚአብሔር የሚያውቃቸው ብቻ ናቸው የሚድኑት ይላሉ። እንደሱ ማለት አይደለም። ክርስቶስ የሞተው ለዓለም ሁሉ ነው። ነገር ግን በእግዚአብሔር ቅድመ ዕውቀት ውስጥ ወይም በእግዚአብሔር ሁሉን አዋቂነት ውስጥ እነማን በክርስቶስ አምነው ወደዚህ እቅድ እንደሚቀላቀሉ ይታወቃል። እግዚአብሔር ሁሉን ያውቃል ስንል እግዚአብሔር ከመጀመሪያ መጨረሻን ያውቃል ነው የሚለው መጽሐፉ። በእግዚአብሔር ዘንድ ዛሬ የሚበራ ዛሬ የሚደርስበት እውቀት የለውም። እግዚአብሔር ሁሉን ነገር ያውቃል። በቃ እሱ ጋር ሁሉ አለ። በዚህ እውቀቱ እነማን በዚህ አስገራሚ ፕሮግራም ውስጥ እነማን ኢየሱስን ተከትለውት እነማን በዚህ የመለኮት እቅድ ውስጥ እንደሚገቡ እርሱ ያውቃል። ከዚህ እውቀት ተነስቶ እዚህ ውስጥ ለሚቀላቀሉ ሰዎች ልጁን የመምሰል እቅድ አቀደላቸው። ልጁን የመምሰል እቅድ አቀደላችሁ። ስለዚህ የዚህ እቅድ መሰረቱ የኔ ጾም ጸሎት የኔ ትግል ምናምን አይደለም። ታዲያ ምንድን ነው እሱ? የእግዚአብሔር እውቀት በእግዚአብሔር አእምሮ ውስጥ። አንዳንዶቻችን እግዚአብሔር የሚያቀን ጌታን ከተቀበልን በኋላ ይመስለናል። አንድ ጊዜ በቤተ ክርስቲያን አንድ ሰው ትንቢት ሲናገር እንደዚህ ብሎ ተናገረ። በቤተ ክርስቲያናችን ውስጥ ያለ ልጅ ጥርሱ ወላቃ ነው። የፊት ጥርሱ በግብፅ ሳለ ሲደባደብ ይመስለኛል ወልቋል ጥርሱ እና ጸጉሩን ደግሞ እንትን ነው የሚያደርገው፣ ይሄ ምንድን ነው የምትሉት፣ ፍሪዝ እሱን ነው የሚያደርገው። እና ያ ወንድም እያገለገለ እያለ እሱ እዛ ጉባኤ ውስጥ ቁጭ ብሏል። በኋላ እንደዚህ አለው፣ አተ ወንድም አለ፣
እግዚአብሔር መንፈስ እንደዚህ ይላል ዛሬ ጌታን ተቀበል ይላል ዛሬ ጌታን ተቀበል ይላል አልዳንከም ይላል ዛሬ ነው የመጣው እንደውም እዚህ ቤት ዛሬ ጌታ መቀበል አለብህ ብናምን አለ ልጅኮ ቤተክርስቲያን ሲያገለግላል በምን አይቶ ነው ያላችሁ እንደሆነ ጠጉሩን ጠምለል ጠምለል ያረገ ሁሉ ምንድነው እሱ ደሞ ጥርሱ ይወለቀ ሁሉ በቃ ሲያየው ትንሽ ዱርዬ ቢጤ መስላል ሰው ይሆን ገብታችኋል ጥርሱ ወልቋል ጠጉሩ ጠምለል ጠምለል ብሎ ነው የተቀመጠው ስለዚህ እንትን አይመስልም ገብቷችሁ ሃሌሉያ ምናምን የሚሉት አይነት አይመስልም ሰው ጠረጠረው ብሎ ነገረው ከዛ ዞር ብዬ ሳይ ለማቀው ልጅ ነው የቤተክርስቲያን ልጅ ነው ደነገጥኩ አገልግሎቱ ሲያልቅ ሄደን ያዝነው ያንን ሰውዬ ቢሮ ይዘነው ገባንና ይሄ ልጅ በቤተክርስቲያን ውስጥ ያገለግለ ያለ ልጅ ነው ዛሬ ነው የመጣው ነው ያልከው ዛሬ አይደለም የመጣው ከመጣ ከረመ ቆይቷል ስለዚህ አሁን ይቅርታ ጠይቀዋል ነው ግን እኮ ጌታ ብሎ ይኗል አላለህም በፍጹም አላለህም ለዚህ ማታጭበረብረንም አላለህም አለ ከዛ በኋላ ልጁ ተናደደ ጌታ ብሎ ይኗል ሲል ብልጭ አለበትና ምን አለ አለ አላቀውም አለ እኔ አለ እንዴ አላቀውም አለ ኮስተር ብሎ አላቀውም ብሎ አለ አላቀውም አለ ከዛ ልጁ መጽሐፍ ቅዱስ ምን እንደሚል ታውቃለህ ከዘላለም ዘመን በፊት አንተ መድረክ ላይ ስትቆም አይደለም እግዚአብሔርን የሚያቀኛል ታዲያ መቼ ነው የሚያቀሲሉ ከዘላለም ዘመን በፊት ዋው ከዘላለም ዘመን በፊት ባለ በእግዚአብሔር እውቀት የልጁን መልክ እንድመስል ያድናል ኢየሱስ የዚህ የዘላለማዊ እቅድ ተካፋይነቴ መሰረቱ የእግዚአብሔር ቅድመ እውቀት ይሄ ብቻ አይደለም የእግዚአብሔር ቅድመ ውሳኔ እግዚአብሔር ዴስቲኒን ወስኖታል መዳረሻዬን ወስኖታል ልኬን ወስኖታል መጽሐፍ ቅዱስ ይሄን ይናገራል አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ወስኗል በቃ ጣራው እሱ ነው ልኩ እሱ ነው እግዚአብሔር የኔን ዴስቲኒ የት ነው ያደረገው አንዳንድ ጊዜ ሰዎች ወደ ዴስቲኒያችሁ ዛሬ ትገባላችሁ ወደ ዴስቲኒያችሁ ዛሬ ትደርሳላችሁ እኛም ይታየን ነገር አለ የጀመርናት ቤት ስታልቅ የስ ዴስቲኒ እንትን ያለሽ ዴስቲኒ ኖ ያንተ ዴስቲኒ የአብ ልጅ ኢየሱስን መምሰል ነው ከዘለ ዓለም ዘመን በፊት እግዚአብሔር ዲሳይድ ያደረገው ያ የአብ ፊርማ ያረፈበት ማንም ሰው ሊሰርዘው የማይችል አንድ ውሳኔ አለ ልጁን እንድትመስል እግዚአብሔር ከዘላለም ዘመን በፊት ወስኗል እስቲ ወስኗል በሉ አካቹ ይወቅ ሰይጣን በቃ ነገሩት እስቲ ወስኗል በሉ አለቀ ሊሽረው አይችልም ሊፈትነን ይችላል አዎ አንዳንድ ነገር ሊያበራሽ ይችላል አዎ የሆነን ሰው ጣውረን ምናም ሊገጥመን ይችላል አዎ ነገር ግን ያንን ውሳኔ ማንን መምሰል ልጁን ለዘላለም ስሙ ይባረክ በዚህ የደንነት እቅድ ውስጥ የገባሁት ከዚህ ውሳኔ የተነሳ ነው ኦ ይሄ ብቻ አይደለም የእግዚአብሔር ዘላለማዊ ጥሪ የልጁን መልክ እንዲመስሉ የወሰነውን እነሱን ጠራቸው አቤት ዘመዶቼ ይሄ በጣም ጠንካራ ነገር ነው ነገራችሁ ይሄ ጠራቸው በጣም ጠንካራ ግን ስለራስ ያን ነገር ነገራችሁ እግዚአብሔር ሊጠራችሁ ሲመጣ በዚህ ፕሮግራም ውስጥ ካላችሁ እግዚአብሔር እንዴት እንደሚጠራ ያውቃል እኔ ስድን ኢየሱስ ያድናል ይገላል ብሎ ማንንም ሰው አልነገረኝም ማንንም ሰው እኔ ወደ ቤተክርስቲያን የመጣሁበት ጊዜ በቤተክርስቲያን ስደት የነበረበት ጊዜ ነው ማንንም ሰው ጴንጤ መሆን አይፈልግም በምንም አይነት ምክንያቱም ጌታን ተቀበላችሁ በሚከተለው ቀን ወደ እስር ቤት ነው የምትሄዱት እንደሱ ነው የሚያደርጉት እና አንድ ቦታ ላይ ተሰብስበን ባለንበት የወቅቱ ሰዎች ባለ ስልጣናት ያሉበት አካባቢ ነው ያካባቢ ስለ ኢየሱስ የሚወራበት ቦታ አይደለም እና አዛኛ መካከለ ለካ ክርስቲያን የሆነ ወንድም አለ ያ ወንድም ክርስቲያን እንደሆነ አናውቅም ሁላችን እኛ ምናረጋ ነገር ሁሉ ያረጋከኛው ጋር ተመሳስሎ ነው የሚኖረው ፈርቶ ነው ዝም ብሎ እንዳይመስላችሁ ኃይለኛ ፍርሃት ስለነበረበት ነው ምክንያቱም ከታወቀ ጣጣው ስለሚቀሰር ቤት ነው የሚገባው ስለዚህ ፈርቶ ነው የሚኖረው በኋላ አንድ ቀን እሱ ሊጠይቁ ሰዎች መጡ በዘመኔ ክትፎ ባገልግል ያየሁት ያኔ ነው ወነት ነው ለመጨረሻም ጊዜ ነው ያየሁት ክትፎ ባገልግል ቤተሰቦቹ ተሸክመው ይዘው መጡ ከዛ ያና አገልግል ከፈቱና እንብላ አሉ ከዛ እንግዲህ እነሱ ክርስቲያኖች ናቸው እሱ ደግሞ እዛ ከታወቀበት ጣጣ ውስጥ ሊወድቅ ነው እዛ በዙሪያው ያለው በሙሉ ይሰፋ ምናምን ምናምን ሰዎች ናቸው እንጤ በሆኑ ከታወቀ ሰው ይወስር በል ይገባ ነው በጣም አስደንጋጭ ነገር በዛው ውስጥ ሰው ጌታን ይቀበላል ብሎ ለመጠበቅ አይቻል በኋላ አሁን ሲዱና ሀገር አለ ያኔ ሊጠይቁት ከመጡት ሰዎች መካከለ ሆነ አንድ ወልም
እኛ ምን በላከው ሆነ አለ ኮስተር ብሎ ተቆረ ያለ ረዘም ያለውን ብድጋለን እኛ ምን በላከው ሆነ የሰማይና የምድርን አምላክ አመስግነን ነው ምን በላዋል በዚህ ጊዜ የታሪኩ ልብ ያቺ ተራራ መጣ የሚያክለው የታሪኩ ልብ ተተሽጎድጉዳ ወርዳ መሬት እግዚአብሔር አመስግነን ደነገጥኩ ነው ተቆመ እግዚአብሔር አመስግነን ከዛ እንጻሊ ሲል የሚያምነው ማምነው እንደዚህ ሲል እኔ ጣቴን እንዲያርገ እንደዚህ ቢባይ ጀመርኩ ዋው ሰውየው ለእንጀራ ጸልዮ ሲያበቃ የኔ ልብ ላንዴና ለመጨረሻ ጊዜ ከዛ ነጥብ በኋላ ለዓለም ልሆናት አልቻልኩም እሱ ለእንጀራ ነው የጸለየው በዛ ቅጽበት ኢየሱስ ወደ ውስጥ ይገባ አሜን መጠራት ይገባሃል ብራዘር መጠራት ዋው የደርግ ባለ ስልጣናት ሊያስቀሩት አልቻሉ በወቅቱ የነበረው ሊያስቀሩት አልቻሉ በወቅቱ የነበረው አዋጅ በፍጹም እግዚአብሔር አቤት አሰራር በእንጀራ ውስጥ አዎ ያድናል ኢየሱስ በእንጀራ ውስጥ እግዚአብሔር ይጣራል በደንብ የሚያውቃቸውን እነሱን ጠራቸው አለቀ የሚያውቃቸውን እነሱን ጠራቸው ያ ምግብ ሲያልቅ ወዲያውኑ ያንን ወንድም እንቃርግ ያስኩት ኢየሱስ ከኔ ምንድን ነው ይፈልጋል ልቤን ነው አለኝ ሰጠዋለሁ ምን ችግር አለው አንተ መጽሐፍ ቅዱስ ጠኛልኩ ሰጠኝ ያን መጽሐፍ ቅዱስ ተቀብዬ በሁለት ወር ነው ሽምጥጥ አድርጌ አንብቤ ጨረስኩት ሶስተኛ ወር ላይ ምንም መነገር የማይቻልበት ቦታ ላይ ቆሜ መናገር ጀመርኩ አንገቴን ይዘወስደው ቦታው ላይ ምንም አልተሰማኝም ለምን ካላችሁኝ የሰው ልብስ ሰበስብ ዝናቦኝ የሰው ልብስ ሰበስብ ስንት ነገር ሳተርክ ብዙ ጊዜ እስር ቤት ገብቻው ካለው እኮ ብራዘር ዛሬ ማንንም ልብስ ነክቼ አይደለም ዛሬ አንድ ነገር አደረገ ተብዬ ነው ኢየሱስ የሚባል ጌታ ሰበከ ተብዬ ክብር አይደል እንዴ ብራዘር ዘመዶቼ እኔ ጌታን በተቀበልኩ ጊዜ ሁሌ መጸለይ ጌታ ሆይ ላንተ በቃ የሆነ ነገር ያርጉኝ ይያልኩ ነበር መጸለይ አሁን እሱ ማውራት ያለብኝ አይመስል ብቻ ብዙ ነገር አለፈ ምንድነው እሱ ይሄን የምትለው ያላችሁ ይሆነ እግዚአብሔር ካወቀ ሲጠራ ያውቃል የልጁን መልክ እንድትመስል ወስነው ከሆነ ያድናል ኢየሱስ በፍጹም ይሄ ሰው አይድንም በፍጹም ሰው ይሄ ሰው ጌታን አይቀበልም ሲባል እግዚአብሔር የሚመጣበትን መንገድ እንደኔ በእንጀራ ውስጥ ሊያገኝ ካልቻለ እንደ ጳውሎስ መንገድ ላይ ዘሮ ያገኛል ያድናል ኢየሱስ ሁለቱም የማመንገድ ነው የጌታ መንገድ የሚያውቃቸውን እነሱን ምን አረጋቸው ጠራቸው እግዚአብሔር ሲጠራ ማስረጃው አንድ ነገር ነው ከዚያ ጥሪ ህይወትን ከነካበት ደቂቃ ጀምሮ ለዓለም የምትመች ሰው አትሆንም የጠራን ጌታ ይባረክ አሜን አጠገባችሁ ያለውን ሰው መጠራቱን ያረጋግጥ እኔ እግዚአብሔር የጠራኝ ሰው ነኝ በሉስ ከዚህ በኋላ የሰይጣንን ጥሪ አልሰማም በሉስ ያድናል ኢየሱስ እግዚአብሔር ለምን ጠራ? የልጁን መልክ እንድትመስል ተናገሩ የልጁን መልክ እንድመስል በሉሲ እግዚአብሔር ጠርቶኛል በሉሲ ያድናል ኢየሱስ ዋው ሚገርም ነገር እኮ ስንት ባለ ስልጣናት ይያሉ ስንት ምሁራን ይያሉ ስንት ሚገርም ፍልስፍና የሚያቁ ሰዎች ይያሉ አንተና እኔ ሰፈር መጣ ጌታ ለዘላለም ስሙ ይቀደስ ኢዝና ወዝካም ያጋባን አንተና እኔ ሰፈር መጣና ላንተ ቅዳለኝ ምን ልጄን እንድትመስል ሲተጠራቻለሁ የሚል ሰው ኦ ማንንም ለመምሰል ተጠራ ልጁን ይሄን ማን ሊሰርዘው ይችላል ማንንም ለምን የጠራኝ ማን ነው እግዚአብሔር አንድ ፓስተር አይደለም የጠራኝ አንድ ሐዋርያ አይደለም የጠራኝ አንድ መልአክ አይደለም የጠራኝ ማን ነው የጠራ የፍጥረት ዓለሙ ባለቤት የዘላለም እቅድ ባለቤት ጂሆቫ ዋው እግዚአብሔር የእግዚአብሔርን ጥሪ ተሸክሞ ሚኖር ሰው የኔ ወንድሞችና አቶች ሰይጣን ሊያኮስሳችሁ ሲነሳ አፍህን ያዝበሉት
እኔ እግዚአብሔር ጥሪ በህይወቴ ያስቀመጠ ሰው ነኝ። ዝም ብሎ ተራ ሰው አይደለሁም። እንዴት እናገራለሁ ማለት መቻል አለባችሁ። እግዚአብሔር ዋው! ሰመዶቼ የዚህ ሀገር ፕሬዝዳንት ግብዣ ቢያዘጋጁ ጥሪያቸው የሚያነጣጥርበት ክልል አለው፣ አካባቢ አለው። በዛ አካባቢ ያሉ ሰዎች ብቻ ናቸው የሚጠሩት። እኛ መኖራችንንም አያስታውሱም። ሰውየው እዚህ ሀገር መምጣታችንን ሊያውቁ ይችላሉ። ለዘላለም ስሙ ይቀደስ። በእናት ማህፀን ሳልሰራ ምን አደረግኩ? ባክ ንገረኝ፣ ምን አደረግኩ? ታዲያ እንዴት ነው እግዚአብሔር ስለዚህ ዛሬ ስለ አንተ ማስበው? ተልሚ ንገረኝ። እግዚአብሔር ጠርቶ ከሆነ እግዚአብሔር ገና በእናት ማህፀን ሳለ ሳይሰራ እግዚአብሔር አንተን የሚያውቅ ከሆነ የሚያውቅ ከሆነ እግዚአብሔር እዛ ጋር ከሆነ ከአንተ ጋር ግንኙነት የጀመረው ዛሬ አንድ የፈለግከው ትንሽ የጸሎት መልስ ስላልተመለሰ አንተና እግዚአብሔር ተራራቃችሁ። ረሳ እግዚአብሔር። ዋው ዋው! እዚህ ዓለም ላይ በዋስትና የሚያኖረን መጠራታችን። አሜን። ነገር ወደ ላይ ወደ ታች ሲወጣ ምናምን ሲዋጅ አለቀላችሁ? አላለቀም። ለምን? የጠራኝ በዙፋኑ ላይ አለ። ማን የጠራኝን ዙፋን ያነቃንቀዋል? ዘመዶቼ፣ እኛ አሁን ያልኳችሁ ሰውዬ የስልጣን ዘመናቸው ሲያልቅ በቃ ይወርዳሉ። እኔን የጠራኝ ለዘላለም ያድናል። ለዘላለም በዙፋኑ ላይ ቁጭ ብሎ እየሰማችሁ ነው። አንቺን የጠራ ጌታ፣ አንተን የጠራ ጌታ። ሁኔታዎች ሲዋዥቁ ሰው ድምፅ ሰጥቶት በምርጫ ምናምን ዙፋን ላይ የተቀመጠ አይደለም። ከዘላለም ዘመን በፊት በዙፋኑ ያለ ማንም አቤቱታ እኮ ይዞ እሱ ጋር ሊቀርብ አይችልም። አሁን እዚህ ቤት ስላለን ሰዎች አንድ ሰው መጥቶ እስቲ አስረዱ ስለ እያንዳንዳቸው አንዳንድ ነገር አድርገ ብዙ ነገር ይዘን መተን አንዳንድ ሰዎችን በድካማቸው ምናምን እንትን እናደርግ እንችላለን። ድካማችንን በሙሉ ሰይጣን በዶሴ ይዞ ሲሄድ እዚያ አንድ አለ ታላቅ ወንድምየው ያድናል። ኢየሱስ ስለ እኛ ሊታይ ወደ ሰማይ እየገባ ለተጠሩት ሁሉ ሊታይ ወደ ሰማይ እየገባ አማንን ያያል። ለተጠሩ ሰዎች ልጁን ኢየሱስን ያያል። አሜን በሉ። ሲ የእግዚአብሔር ጥሪ መሰረቱ እሱ ነው ብራዘር። ለዚህ በዚህ በእግዚአብሔር የዘላለም ፕሮግራም ውስጥ ለመካፈል መሰረቱ ምንድን ነው? እሱ የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ። የእኔ ጽድቅ በፊቱ እንደ መርገም ጨርቅ ነው። እግዚአብሔር ጽድቁን ሰጠኝ። ምን እንደሆን ወደዚህ የእግዚአብሔር ፕሮግራም ውስጥ እንድገባ፣ ወደዚህ የእግዚአብሔር ዕቅድ ውስጥ እንድካፈል እግዚአብሔር የራሱን ጽድቅ ልጁን በመስቀል ላይ አንጠለጠለና ልጁ ተገረፈና ልጁ ደማና ልጁ ቆሰለና ልጁ የእሾህ አክሊል ጫነና ልጁ ሞተ ተነሳና ልጁ ወደ አባቱ ቀኝ ሄደና የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ። ስለዚህ እዚህ ቅዱስ ውስጥ ለመግባት አሁን አስራት መክፈል አይጠበቅብኝም፣ መባ መስጠት አይጠበቅብኝም፣ 40 ቀን መጾም አይጠበቅብኝም፣ አንገቴ ላይ ሆነ ነገር ማሰር አይጠበቅብኝም፣ እንትን ገዳም መሄድ አይጠበቅብኝም፣ 3-7 አይጠበቅብኝም። በቃ በእግዚአብሔር ጽድቅ ብቻ። አሜን። የት የተገለጠው? ቀራንዮ በሉ ሲባካችሁን። አሜን። ዛሬ ወደዛ ልወስዳችሁ ፈልጋለሁ ዘመዶች። የተገለጠ ጽድቅ። እስቲ ጻድቅ ነኝ በሉ አንድ ጊዜ። የእግዚአብሔር ጽድቅ ነው እንደው የእግዚአብሔር ጽድቅ። አዎ፣ መጽሐፉ እሱ ነው የሚለው። እኛ በርሱ ሆነን የማን ጽድቅ? የእግዚአብሔር። ፖ እኛ በርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ስሙ ለዘላለም ይባረክ። የእግዚአብሔር ጽድቅ በእግዚአብሔር የማዳን ሥራ ውስጥ ለመካተቴ ዋነኛ መሰረት። ሽቅብ ቁልቁል ምልበት ምንም ምክንያት የለም። ኦ የአብ ስም ለዘላለም ይባረክ። የማን ጽድቅ? የእግዚአብሔር ጽድቅ። እግዚአብሔር ስለ ጽድቅ ጥያቄ ሲያነሳ ሽርፍራፊ ጽድቅ የሚጠይቅ እንዳይመስላችሁ። በራሱ ልክ ነው ጽድቅ የሚፈልገው። እንደ ጻድቅ ሊቆጥር ሲነሳ በራሱ ልክ መለኪያው እግዚአብሔር ነው። በራሱ ልክ እግዚአብሔር በጽድቅ ሊለካ ሲነሳ አንተን ሲያይ የእግዚአብሔር ቁጣ ይነዳል። ነገር ግን ስለ አንተ ሊታይ ወደ ሰማይ የገባ አለ። በምን በኩል? በገዛ ደሙ። እስቲ በገዛ ደሙ በለው አንድ ጊዜ። በገዛ ደሙ በኩል ወደ ላይ ወዳለችው መቅደስ ያንን ደም ይዞ ስለገባ እግዚአብሔር ሊያይ ሲል ምን ያያል? ደም። ከዚያ ምን ይቆጥራል? ጽድቅ። እስቲ ጽድቅ በል እባክህን። የእግዚአብሔር ጽድቅ። ስለዚህ ልጁን ወደ መምሰል የመሄድ መብት ከምን የተነሳ? ከበጉ ደም የተነሳ። አሜን፣ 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 አሜን። የኢየሱስ ክርስቶስ ደም ሕጋዊ ዋስትናችን ነው። ምን ለመሆን? ልጁን ወደ መምሰል ለመሄድ። ተናገሩ ከኔ ጋር።
ከበጉ ደም በሉ ከመስክርነታቸውም ቃል የተነሳ ድል ነሱት ተብሎ እንደተጻፈ በኔ ላይ ኃይለኛ የሆነ ሁሉ ድል ተነስቷል። ሰይጣን የተሸነፍክ ነህ። እኔ የእግዚአብሔር ልጅ ነኝ። ኢየሱስን ወደ መምሰል እሄዳለሁ። ልታስቆመኝ አትችልም። የሚያምን ሰው አሜን። ዋው! አንዳንዶቻችን ይሄን ኮንፌሽን ስንናገር ዛሬ ቋት ሳንጸልይ ከመጣን ሰይጣን ሳንጸልይ ዛሬ ቋት ወጥ ዝምበል ባንተ ጸሎት አይደለም በጭራሽ ከበጉ ደም ያድናል ኢየሱስ የልጁ። አንዳንዶቻችሁ ደግሞ የሆነች ነገር ህይወታችሁን ነካክታለች። የጧቱ ስረሳው የትናንትናው አልተናዘዝክም እኮ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ተናገሩ ከኔ ጋር የኢየሱስ ደም በሉ ከኃጢአት ሁሉ አንጽቶኛል። ጻድቅ ነኝ በሉሴ yes የኢየሱስ ደም ለደሙ ክብር አምጡ ሁላችሁ ለደሙ ክብር አምጡ። we are righteous through the blood of Jesus Christ ለደሙ ክብር አምጡ። ኦ ኢየሱስ ከያው እግዚአብሔር ምስክር የክስ ግርግዳ ተፈረሰ ነው ምን ብራሰ የበጉ ደም ዋው ዋው ሃሌሉያ የ ኢየሱስ ለዘላለም ጌታችን ነው። ይለይለት የፈለገው ነገር ኢየሱስ ለዘላለም ጌታችን ነው። ወደዚህ የእግዚአብሔር ፕሮግራም ውስጥ የመግባቴ መሰረት ምንድነው? እሱ የእግዚአብሔር ክብር። አሜን። ያጸደቃቸውን እነሱን ምን አደረጋቸው? አከበራቸው። ምን አደረጋቸው? አከበራቸው። ዋው! ወደዚህ ቅድ የተጠራውበት ምክንያት ምንድነው? እሱ ክብር። ምን አይነት ክብር? የራሱን የእግዚአብሔርን ክብር። አሜን። እግዚአብሔር ፕላን ያደረገውን እግዚአብሔር ለኔ ያዘጋጀውን ክብር መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃልም ሥጋ ሆነ ጸጋንና ዑነትን ተመልቶ በእኛ አደረ። ምን ማለት ነው? በእኛ መካከል ደከነ ማለት ነው። በእኛ መካከል መኖሪያ ወይም በእኛ ውስጥ መኖሪያ አደረገ። ከዚህ የተነሳ አንድ ልጅ በአባቱ ዘንድ የነበረውን ክብሩን ማን? ኢየሱስ የነበረውን ክብሩን ያንን ክብር አየን። ለምን የጠራን? ለዚህ ነው። አሜን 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 አሜን። የጠራን ለዚህ ነው፣ ለዚህ ክብር። ዋው! የጠራን ለዚህ ነው። ከዚህ የተነሳ በዚህ እግዚአብሔር ዘላለማዊ ቅዱስ የሚኖሩ ሁሉ የኃጢአትና የኩነኔ ክስ የለባቸው። ለምን? ለምንድነው እሱ የኃጢአትና የኩነኔ ክስ የማይኖርባቸው? እግዚአብሔር ከነዚህ ሰዎች ጋር ስላል ተመልከቱ እግዚአብሔር ቃል ምን እንደሚል። እግዚአብሔር ከኛ ጋር ስላለ ተመልከቱ ቁጥር 31 ምንም ታዲያ ለዚህ ምን እንመልሳለን ይላል ጳውሎስ። ተገርሞ እኮ ምን እንመልሳለን? እግዚአብሔር ከኛ ጋር ከሆነ ዋው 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 ማከማጋ ከሆነ እግዚአብሔር ከኛ ጋር ከሆነ በዚህ ዘላለማዊ የእግዚአብሔር ቅዱስ ካሉ ሰዎች ሁሉ ጋር ማን አብሮ አለ? እግዚአብሔር። አብሮ መኖር ብቻ አይደለም፣ እግዚአብሔር በውስጣቸው። እንዴት ነው እግዚአብሔር ካንተ ጋር ያለው? እንደ ብሉይ ኪዳን በድንኳን ኖ፣ ባንተ ውስጥ፣ ባንቺ ውስጥ። አንድ ሰው አሜን ይበልስ። ስለዚህ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? በጽድቃችን ነው? ኖ። በጸሎታችን ነው? ኖ። በጾማችን ነው? ኖ። ታዲያ ከማን የተነሳ ነው? ከተሸከም ነው። ጩና አሜን በል እባክህ። አንተ ውስጥ ካለው ካደረብህ ጌታ የተነሳ አቤት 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 ኢየሱስ ያድናል። ተሸክመው የምትሄደው ይታወቃል ብራዘር።
ይሄ ሰማይን በስንዝር የለካ ወጭን በፍኙ የሰፈረ ፍጥረት ዓለምን ካለመኖር ወደ መኖር ይሁን እያለ ያመጣ ሀ ስሙ ኤልሻዳ የተባለ በዘመናት መካከል የሸመገለው መንፈስ የሆነው ምን የሆነው መንፈስ የሆነው እንደ ሐዛብ ማልክት የሆነ ቦታ ቁጭ ያለ ቅርጻ ቅርጽ ያለው ምድርን ፍጥረትን በሙሉ የሞላ የገዛ መንፈስ የሆነው እግዚአብሔር የት ይኖራል? አንተ ውስጥ ይኖራል። የት ይኖራል? እኔ ውስጥ። ማን? ሁሉን የሚችል አምላክ ያድናል ኢየሱስ። ስለዚህ እግዚአብሔር ከኔ ጋር ከሆነ እግዚአብሔር ከኔ ጋር ከሆነ ወዮለት ሰይጣን። እግዚአብሔር ከኔ ጋር ከሆነ ወዮላቸው ክፉ ሰዎች። እግዚአብሔር ከኔ ጋር ከሆነ ወዮለት ክፉ ሁኔታ። ለምን? ከኔ ጋር ያለው በእናንተ ያለው በዓለም ካለው ምን ይላል? ምን ይላል? በእናንተ ያለው ምን ይላል? ያመነ ሰው ይናገር እስቲ። እንደው ማጠቀባችሁ ላለው ሰው ነገር እኔ ውስጥ ያለው በዓለም ካለው ይበልጣል ብሎ ነገር። አሁን ከሚሰማ ስሜት ያው አሁን እዚህ ጭንቅላት ውስጥ እየተገላበጠ ከሚሰማ ስሜት ሰይጣን ከሚነግር ነገሮች ሁሉ አንተ ውስጥ ያደረው ጌታ ለዘላለም ስሙ ይቀደስ ሁሉን የሚገዛ ፖ አያያያ ይበልጣል። በዚህ ዘላለም እቅድ ውስጥ ያሉ ሰዎች ኩነኔ የለባቸውም፣ ክስ የለባቸውም፣ ተቃውሞ የለባቸውም። ለምን? እግዚአብሔር ከነሱ ጋር፣ እግዚአብሔር በነሱ ውስጥ ያድናል ኢየሱስ። ለምንድነው እሱ እነዚህ ሰዎች ከኩነኔ ነጻ የሚሆኑበት ምክንያት ከተባለ እግዚአብሔር ያጸደቃቸውን ሊከሳቸው የሚችል ማን ነው? This is very remarkable. በደንብ ስሙኝ። ከሰይጣን ጋር ጊዜ እየወሰዳችሁ ስቃይ የምታዩ ሰዎች ዛሬ እግዚአብሔር ያስፈታችኋል። እስቲ በደንብ አመን በሉ። አንዳንድ ሰዎች ከሰይጣን ጋር ጊዜ ያላችሁ ቁጭ ብለው እሺ አው ልክ ነው ልክ ነው እኔ ማለት ልክ ነው ኢየሱስ አቃተኝ ነው በቃ አንዱም ቸርች አይደል እንዱም በቃ ይቀር እሚሉ ሰዎች አሉ። ዛሬ ትፈታለህ። ተመልከት እግዚአብሔር ቃል ምን እንደሚል። ሃ ታዲያ ለዚህ ምን እንመልሳለን? እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ይችላል? ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው ዋት ለሁላችንም አሳልፎ የሰጠው እርሱ ሁሉን ነገር ከርሱ ጋር እንደምን በልግስና አይስጠን? እግዚአብሔር የመረጣቸውን የሚከስ እግዚአብሔር ምን ያላቸው? ስለዚህ ሰይጣን አሁን መጥቶ ይው ቀድም እንትን ያልሽው ቀድም እንትን ጋር ተጣልተሽ ተነጋግረሽ ይቅርሳት ይምናምን ሲል አንተ አፍህን ያዝ። ለምን ሲባል እግዚአብሔር የጠራኝ ሰው ነኝ ልትከሰኝ አትችልም። ከሰይጣን ጋር ወሬ ያላችሁ ሰዎች እግዚአብሔር የመረጣቸውን ማን መላእክ በሉት ሰው በሉት አንዳንድ ሰዎች መጥቶ አሁን አንተ አሁን አታፍርም ምናምን ሊያችሁ ይችላል። እግዚአብሔር የጠራቸው እንደዚህ ተብላችሁ አገልግሎት ቁጭ ያረጋችሁ ሰዎች አንተውቅም እንዴ አሁን አንተ በእኛ መካከል ምናምን ያቆኛ እንዴ ታርጌ ሰብካለሁ እንዴ ታርጌ አስተምራለሁ ብራዘር ስማ ይሄ እግዚአብሔር ቃል እግዚአብሔር የጠራቸው ማን ሰዎች እንደዚህ ላሉ እሱኮ ምን ድሮ እንት ነበር እንደዛ ብሎ አንተ ከዛ ጋር ሰዓት መጣ በፊት እኛና ቆአለን በዚህ ወጥቶ በዚህ ወርዶ ብራዘር ልታቀው ትችላለ እግዚአብሔር የጠራው ሰው ስለሆነ ያድናል ኢየሱስ። ክሱ በሙሉ ዜሮ ነው። አሜን። ዜሮ እግዚአብሔር የጠራቸውን እስቲ ማን ነው ብሎ አንድ ጊዜ ፈልጉና አግኙ። የእግዚአብሔር ጥሪ በህይወታችሁ ካል ለምን ነው ሲም ይሆን ያላችሁ እንደሆነ ክሱ ማጋ ነው የሚቀርበው። እግዚአብሔር ሊጠቀምብን ሲል እግዚአብሔርን ነው በዚህ ሰው ልትጠቀማት ሲልም ነው አይደል? እግዚአብሔር ሊረዳን ሊያድነን ሲል ነው አትችልም ነው አይደል? ክሱ እኮ ነው የሚሆነው ሌላ ነገር እኮ አይደለም። እግዚአብሔር ደግሞ እንዲላል ጠርቼዋለሁ ምን ታመጣለ በቃ ጠርቼዋለሁ። ስለዚህ ለእግዚአብሔር መልስ መስጠት ስለማይችል አንቺና እኔ ጋር ነው የሚመጣው። በጌታ ሰይጣንን የምታስተናግዱ ሰዎች አቁሙ። ይሄው የእግዚአብሔር ቃል እግዚአብሔር የጠራቸውን እግዚአብሔር የጠራቸውን ነገራችሁን ቁጭ ያስደረጋችሁ ሰይጣን ዛሬ ነገራችሁን አንሱ። የእግዚአብሔር ጥሪ በእናንተ ህይወት አለ። እግዚአብሔር የጠራችሁ ሰዎች ስለሆናችሁ ከዚህ ቀን በኋላ
እግዚአብሔር እንድታደርጉት ያሳያችሁን ተነስታችሁ በኢየሱስ ስም አድርጉት። አሜን በልና ወሰደው አድርጉት። ማን ከሳቸው ፖ አያ ከኩነኔ ነፃ የሆኑ ሰዎች እነዚህ በእግዚአብሔር ቅዱስ ያሉ ማይኮነኑትና ማይከሰሱት ለምንድን ነው? እሱ ኢየሱስ ስለነሱ ይማልዳል። አይገርምም? ተመልከቱ እግዚአብሔር ቃል ምን እንደሚል። ዘመዶቼ ፖ የሚከስ ማን ነው ይልና እግዚአብሔር ቃል እንዲላል የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንን ማን ነው ይልና የሞተው እንዲሁም ከሙታን የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ምን ያደርጋል? እስቲ ንገሩኝ። አው ለምን ቀለል አርጋችሁ እንደነገራችሁ እንታውቃላችሁ? መማለድ ማለት ለኔና ለእናንተ የሚገባን ልንገራችሁና እዚህ ያለውን ሐሳብ አወራችኋለሁ። ለምሳሌ እኔና አስረስ ተጣላን። ከዛ እድኩና እኔ ትንሽ አስቤበት የበደለኝነት ስሜት ተሰማኝና ጂጂ ነባክሽን ካስረስ ጋር አስታርቂን ብዬ ላኳት። ከዛ ተሄድና ጂጂ አስረስ ታሪኩ በጣም ተጸጽቷልና በቃ ታረቀው ባክህ ይቅር ብለው ምናምን ብላ መካከለ ላይ ተገባና ቀጠሮት ይዝና ታገናኘንና በቃ ታረቁ ይቅር ተባባሉ ምናምን ብላ ታጨባብጠናለች። ለብዙ ሰዎች ምልጃ ሲባል የሚገባን ይሄ ነው። ክርስቶስ ስለኛ ይማልዳል ማለት ግን ይሄ ማለደ የሚለው ቃል ማለዳ ከሚል ቃል የሚመጣ ነው። ምንድነው እሱ የሚሸከመው ሐሳብ? በተለይ በእኛ በኢትዮጵያውያን ዘንድ የሚሸከመውን ሐሳብ ልንገራችሁ። አንድ ወንጀለኛ የሆነ ሰው መንግስት ላይ ወይም በጥንቱ ዘመን በነበሩት በመሳፍንቱ በመኳንንቱ ላይ በነገስታቱ ላይ ወንጀል የሰራ ሰው መንግስት ለመፈንቀል ወይም የሆነ ነገር ያደረገ ሰው በሆነ የሞት ቅጣት እንዲቀጣ በሱ ላይ ችሎት እንዲሰየም ቀን ይወሰናል። በዛ ሰውዬ ላይ ፍርድ ለማሳለፍ ማለት ነው። ያ ሰውዬ ፍርድ ያልፍበትና ይገደላል። ስለዚህ ያ ችሎት ከመሰየሙ በፊት ዳኛው በወንበር ላይ ከመቀመጡ በፊት መጥቶ በፍርድ ወንበር ላይ ተቀምጦ ዳኝነት ከመስጠቱ በፊት ስለዛ ወንጀለኛ ሰው አንድ ሰው ለሊት ተነስቶ ሳይነጋ ማለዳ ገስግሶ ይሄድና ዳኛው ጋር ይቀርብና ዳኛውን አሳምኖ ያንን ሸንጎ ያስቀራል። ያ ዳኝነት አይሰየምም። ያ የፍርድ ብይን የሚሰጥበት እንትን ችሎት አይሰየምም፣ ያስቀረዋል። ማለደለት ይባል ማልዶ ሄዶ በዳኛው ፊት ቆሞ ክሱን ወንጀሉን ህጉን ያስቀራል። አሜን አሜን። ክርስቶስ ስለኛ ይማልዳል ማለት ምን ማለት ነው? አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እንዲህ ብሎ ይናገራል፣ ልጆች ሆይ ኃጢአትን እንዳትሰሩ ይሄንን እጽፍላችኋለሁ። ከናንተ መካከል ማንም ሰው ድንገት ኃጢአት ቢሰራ ስለኔና ስለ እናንተ የሚታይ ጠበቃ የሆነ ችሎቱ ከመሰየሙ በፊት ፍርዱ ከመከናወኑ በፊት ሊቀጣ አይገባው፣ ሊገደል አይገባው፣ ሊጠየቅ አይገባው። ያድናል ኢየሱስ ቀድሞ የገባ። የዕብራውያን መጽሐፍ 10ኛው ምዕራፍ እንዲህ ብሎ ይናገራል፣ ስለኛ ሊታይ በእጅ ወዳል ተሰራችው ወደዚያች መቅደስ በገዛ ደሙ በኩል ስለማን ሊታይ? ስለኔ። እስቲ በል ስለኔ በል ባክህ። ስለአንተ ሊታይ ክርስቶስ ስለገባ፣ ቀድሞ ስለገባ፣ ማልዶ ስለገባ። አሁን በኔ ላይ የሚጠራ ችሎት የለም። ያድናል ኢየሱስ። የሚያጸድቅ ክርስቶስ ነው። የሚከስ ማን ነው? ያ የሚያጸድቀው ክርስቶስ ስለ አንቺ ስለ አንተ ፖ ማይረታ ጠበቃ። ስሙ ለዘላለም ይባረክ። ምንም ጉዳይ ይበላሻል ብላ አትስጋ ብራዘር። እሱ ከሆነ የያዘልህ አይበላሽም። ያድናል ኢየሱስ። ግን ለሆኑ መላእክት ለሆኑ ጻድቃን ለሆኑ ጾም ጸሎት ላይ የሃይማኖት ስርዓት ላይ ቆነ ሊበላሻል ጉዳይ ምንም ጥያቄ የለውም። እርሱ ከሆነ ጉዳይህን የያዘው አሁን ስላንተ በደሙ ይታያል። አለቀ። ምንም ገና እስክትጾም የጾም ስሜት ምናምን እስኪሰማ አጠብቅ። ይማልዳል። ስለዚህ ክስ የለባቸውም። ኦ
ከክስ ነፃ የሆኑ እነዚህ ሰዎች ከእግዚአብሔር ጋር ያላቸው ግንኙነት ምንድነው? እሱ በማይበጠስ የፍቅር ግንኙነት ተሳስረናል። ለዘላለም ስሙ ይባረክ። ቁጥር 35 ሮሜ ምዕራፍ 8 እንደዚህ ብሎ ይናገራል። ከክርስቶስ ፍቅር የሚለየን ማን ነው? ማን